ከዚህ በኋላ ልጆችም ለልጆችም ጥሩ አይደለም፣ ስለዚህ ልጆችን መወሰድ አለባቸው ብለው ልጆቼ ለተወሰነ ጊዜ እነሱ ጋር ወስደው አስቀመጡልኝ። እኔ ደግሞ ሆስፒታል ገብቼ ከዛ ከተማ ሆስፒታል ገብቼ አይኔን ምናምን ሁሉ እንትን ሲያስተካክሉኝ ከዛ ከተማ እኔ ከምኖርበት የነበርኩኝ ከተማ ወደ 6-7 ሰዓት ወጣ ብሎ ወደ በረሃ ነው። ለምን እዚህ ሀገር የሆነ ነገር ባልሽ እንኳን ከመታሽ ይደብቁሻል። ባሌ አስፈራራኝ፣ ከልጆቼ ባሌ አስፈራራኝ ወይም ደግሞ ሊመታኝ ይፈልጋል ምናምን ካልሽ ሽዳድ ቦንድ የሚባል አለ፣ ሰዎችን የሚደበቁበት እዛ ወስደው ደበቁኝ ማለት ነው። እዛ ደግሞ ብቻዬ 5 ወር ብቻዬ ቼክ አረጉኝ ማለት ነው። አንድ ትንሽ ክፍል ተሰጠሁኝ። እዛም ብዙ ሰዎች ነበሩ፣ ከቤተሰቦቻቸው የተወሰዱ ልጆች የሚኖሩበት፣ ከባሎቻቸው የተጣሉ ሴቶች የሚኖሩበት ትልቅ እንትን ነው፣ ህንፃ ነው። እዛ ትንሽ ሩም ተሰጠኝ። እዛም የኔ ኃላፊ የነበረች የሶሻል ኃላፊ እዛ አድርሳን ልካኝ ማለት ነው። እዛ የሚቀበሉኝ ደግሞ ሌሎች የሶሻል ሰራተኞች ነበሩ እዛ ማለት ነው። ከዛ በኋላ አይኔ እስከ እንትን ስለ እስከመሆን አይሙሬም በጣም በጣም ተረባበሽኩኝ። በጣም አይኔ እስከ እንትን እስከሚሆን ምናምን፣ በዛ ደግሞ ስለ ልጆቼ በጣም እጨነቅ ነበርኩኝ። ብዙ ስቃይ አልፌያለሁ ብዙ ነገር እና ከዛ በኋላ ማንነቷ እዚህ ሀገር አሁን አታድርግ አታድርግ ካሉ ካደረግ በቃ ይሄ ኖርማል አይደለም ብሎ ወደ መመራመር ውስጥ ነው የሚገቡ። ከዛ 2 ጊዜ ማስጠንቀቂያ ተሰጥቶኝ ስለነበር ስለ ትምህርት ቤት ልጆቼ ትምህርት ቤት ተጠየቁ ሁሌ ተብሎ፣ አዎ በሰዓት ነው የምታመጣቸው፣ ንጹህ ናቸው ልጆች፣ ስርዓት አላቸው ተብሎ ተመስክሮልኛል ስለ ልጆቼ። ከዛ በኋላ በቃ አይንሽን እስከሚደርቅልሽ ቁስሉን እንትን እስከሚሆን በቃ አንቺ ሁኚ፣ ልጆች ደግሞ እኛ ጋር ይቆያሉ ተብሎ ከዛ 2 ወር ቤቴን ክራይ ቤቴ ማለት ነው። የመጀመሪያ ፈርስት ሃንድ ነው ቤቴ፣ ኮምፕሊት እቃየም ነበረኝ ቤቴ ውስጥ። የተረጋጋ ኑሮ ነው የምኖረው። ከዛ ከካምፕ ወጥቼ መጀመሪያ ጊዜ ነው ቤቴ ያዝኩኝ። ከዛ በኋላ 2 ወር ቤቴስ ከተዘጋ በኋላ ክራይ ቆጥር ስለነበረ እዛ ስገባ አንድ ጴንጤ ከነዚህ ከክርስቲያን ትግርኛ ተናጋሪ ኮሚኒቲ ነው የምላቸው፣ ከትግርኛ ኮሚኒቲ አንድ ስለ እኔ የጠየቀ አልነበረም። በአንጻሩ ወይም ደግሞ በተቃራኒ ኢትዮጵያውያን ጴንጤዎች ነው ስለ እኔ በጣም ሲጸልዩ የነበሩ፣ ሲጠይቁ የነበሩ፣ ሲደውሉልኝ የነበሩ፣ ሲያጽናኑኝ የነበሩ በአንጻር ማለት ነው። እና እነዚህ እኔ ከሶሻል ሚዲያ መራቄ ራሱ ደስታቸው ነበር በቃ እኔ መውጣቴ በጣም ደስታቸው ነው። ለምን በጣም ይቀኑብኝ ነበር። እንዴት ነው በእንደዚህ አንዲት ምን አለች፣ አሁን ወጥታ ስለ እኔ ብዙ መጥፎ ታወራለች፣ ወንጌልም ትሰብካለች። ምን ብላለች ደውላ ምን አለችኝ፣ አረብ ቋንቋ ከየት ነው የተማርሽው አለችኝ። እኔ ከአረብ ህብረተሰብ ስላደግኩኝ በቃ እኔ ደግሞ የእኔ ጭንቅላቴ ደህና ነው፣ የሆነ ነገር የመያዝ አቅም አለው ከአላህ የተሰጠኝ ማለት ነው። በቃ እኔ እንዳንቺ በአረብኛ መስበክ ፈልጋለሁ። አንቺ እንዴት ነው በብሌን በትግሬ በአረብ በምናምን በአማርኛ ይሄ ሁሉ ቋንቋ ከየት ነው የምታመጪው? በትግርኛ በጣም በቅናት ነው ስትጠይቀኝ ነበረች። እኔ ደግሞ በቃ የሆነ መንፈሳዊ ፊልም አረብኛ ምናምን እንደዚህ እያየሽ አረብ መልመድ ትችያለሽ፣ ከዛ መስበክ ትችያለሽ። ለምን መሰላችሁ? ሁላችሁ እምነት ጴንጤ ተከታዮች ወንድሞቼ እዚህ ያላችሁ አንድ ነገር ላስተላልፋችሁ የምፈልገው መልእክት አለ፣ ሌሎችም ትምህርት እንዲሆናቸው ማለት ነው። አንድ ሰው ጴንጠም ሊሆን ሙስሊምም ይሁን ለእኔ የተሰጠ ጸጋ ለአንተ ሊሰጥ አይችልም። ከአንተ ጋር ያለ ጸጋ ደግሞ ከእኔ ጋር ሊሆን አይችልም። ስለዚህ እኛ የተለያየን አይነት ሰዎች ነን፣ የተለያየ ባህር አለን። ሼር አድርጉት ይህንን ቪዲዮ፣ በጣም ኢምፖርታንት ስለሆነ ለሁሉ ማስተማሪያ ስለሚሆን ሼር አድርጉልኝ። ይህ ቪዲዮ በጣም ሼር አድርጉት፣ አላህ ይባርካችሁ። ከዛ በኋላ አይኔ እንትን ሲሆን በቃ የአይምሮ ሐኪም ቤት ላኩኝ። እዛም ሐኪም ቤት በጣም እንትን አድርጎኝ መርመራ ተመርምሬ ብዙ ነገር ከዛ ጭንቅላቴ በቃ ተረጋጊና ከዛ በኋላ ልጆችሽ ይመጣሉ አይመጡም እናያለን ብላኛለች ብላኝ ነበረች እሷ የሶሻል ኃላፊዋ። አሁን እሷ የምትኖረው እዛ እኔ የምኖርበት ስኖርበት የነበርኩ ከተማ ነው የምትኖረው የእኔ ኃላፊ። ነገር ግን ሌላ ወደ 6 ሰዓት ወጣ ብሎ የሚገኘው የነሱ
ስራ ነው በአንድ ኮንታክት አርገው ነው የሚሰሩ እዛ ልካኛለች ከነሱ ጋር እነሱ ደግሞ እኔን የሚተባበሩ 8 ሴቶች ነበሩ እዛ ሽዳድ ቦንድ ሶሻል የሚሰሩ አሁን እኔ እሷን ከፈለኩኝ እነሱ ጋር ነው የምጠይቀው እነሱ እሷን ይጠይቃሉ እሷ ደግሞ ያለችውን እነሱ ይነግሩኛል እንጂ ከሷ ጋር እገናኛል ነበርኩም እኔን የያዘችን ሴት እዛ የላከችኝ ማለት ነው ሐላፊዬ ማለት ነው ከዛ በኋላ 4 ወርና 21 ቀን ከሆነ በኋላ በቃ ልጆችሽ አብረሽ ከልጆችሽ ጋር ትሆኛለሽ ልጆችሽ ይመጣሉ ከልጆችሽ ጋር ይሄንን እንላችሁ ለመጀመሪያ ጊዜ ነው አሁን እንደዚህ ማወራ ማለት ነው ስለ የልጆቼ ጉዳይ አሁን ነው ማወራው ባለቤቴ እንኳን የልጆቼ አባት እንኳን አያውቀውም ነበር ይሄ ምስጢር ነው አሁን ግን ከመረረኝ በኋላ ወደ ሌላ ምዕራፍ ከተሸጋገርኩ በኋላ እኔ የከፈልኩትን ዋጋ ባለቤቴም አሁን የልጆቼ አባትም እዚህ ጋር ስለሚሰማው ልጆች እንኳን ለወንጌል አገልግለዋል ልጆችም ወንጌል አገልግለዋል ፀሐይም ተናግራለች በጣም ስለምታውቀኝ ልጆቼ እዚ እግሬ ላይ አስተኝቼ ነው አንድ ሰዓት ለሊት ስሰብክ ነው የነበርኩ ልጆቼ እግሬ ስር ላይ አስተኝቼ ማለት ነው ካምፕ ውስጥ ልጆቼ እግሬ ውስጥ በጣም እየተቸገርኩ ወንጌል ሳደርግ እነሱ እነዚህ ትግርኛ ተናጋሪ ሰባኪ ሴቶች ማለት ነው አንድ ጊዜ ምን አሉኝ የፌስቡክ ፓስወርድ ስጭ ኤዲት ላርግልሽ ብላኛለች እሺ ብዬ ስሰጣት ፌስቡኬን ዘጋችብኝ አሁን እዚህ ያለ እውነት አንድ እውነት አሰማችኋለሁ ሰባኪ ናት እኔ 34 ሺህ ፎሎወር ነበረኝ በዛ ጊዜ በዛ ፌስቡክ ስጭኝና እንትን ላርግልሽ አለችኝ ኤዲት ላርግልሽ ብላኝ ፓስወርድ ስሰጣት ዘጋችብኝ ፌስቡኬ ማለት ነው ዘጋችሁ ፀሐይ ታውቃለች ቆይ አሁን እንትን አርጌ በጭብጥ እንትን የሆነ ነገር እናንተም ልትማሩበት ስለምፈልገው አሁን እዚ ፀሐይ የተናገረችው እውነት ያለ ከዛ ወንጌል መስበክ ስፈልግ ፌስቡኬ ከተዘጋ በኋላ ፀሐይን እየጠየቅኩ ፀሐይ ፌስቡክሽን ስጪኝ በፌስቡክ ገብቼ መልእክት ስላለኝ በፌስቡክሽ ገብቼ ልሰብክ ብዬ እነሱ ነው የዘጉብኝ እሺ ብላ ሰጣኝ በፀሐይ ፌስቡክ ገብቼ የሰበኩበት ጊዜ ነበር ቆይ አሁን እኛስ በመስማት ያለብኝ መንፈስ አይኖራት ይሄንን ነው ማቀው ነኝ በራሴ በመንፈስ በማወቅ ስር ግን አዱ እና ወደ ራሷ መንገድ ደግሞ ስታመራ እሷ በቫይበር እየደወልኩላት ቁርስ ምንም የሚያስደነግጠኝ ነገር አልነበረም ምንም ነግራችሁ የራሴ ስሜት ነው መነግራ ስሜት ስላችሁ ውስጤ ተሰማኝ በመንፈሴ ላይ የከበደውን ነገር ይረዳችሁ ሙስሊም ሆነች ሰልማለሁ ያለች ስትናገር ሰዎች ሲደነግጡ እንደነበሩ አልደነግጥም ነበር አልፈራምም ነበር ለሚባል በፈርስት ፎር ሳይ አልደነግጥኩት ምንድነው ጌታ ኢየሱስ ክርስቶስ የፍቃድ አምላክ ነው ደስ የሚል አምላክ ነው ማንም ሰው ፈርቶት ወይም አስገድዶት ወይም እሳት ስላለት አስፈራርቶት እንዲያመልከው የሚፈልግ አምላክ አይደለም ገብቷችሁ ፍቅሩ ገብቷችሁ እንድትማመልከው ባህሪው አንዱ ይሄና ይሄ ብቻ ነው ገባችሁ ኢየሱስ ክርስቶስን ጌታ አድርጌ ከምከተለው ምክንያቴ አንዱ ማንንም የማያስገድድ ጥላችሁት ብትሄዱ ቆንጨራ አንስታችሁ አንገቷችሁን ቁረጧቸው የማይል ውገሯቸው የማይል ቢሰድቡት እንኳን መልስ የማይሰጥ ሻ ጊዜ ዋጋዬ በእጅዋጋቸው በእጄ ነው ያለ ራሱ የተማመነ አምላክ ስለሆነ ያን ባህሪው ራሱ እንዳመልከው ያደርገኛል ሌላ ጌትነቱን ተውትና እና ከዛም ሲቀጥል እቺ ልጅ ሙስሊማለች ሲሉ በፊት ወደዚህኛው ነገር እንደምትመጣ መንፈስ የሚረዳ ነበር ለዛልን ቸርነት ስለበዛልን ይቅርታ ስለበዛልን ከጌታ ጋር አለ ባልጆች ስም መጥራት አልፈልግም ደሞ እዚህ ላይ አሁን ደሞ ስትገባ ሳያት ምንም አይደለም ማአት ሰዎችን ይማርካል በትንሽ ቋንቋ እና ባላት ፍቅር በገባት መጣ ለምትል ነበር ሰልማለው ለምን ከሚመጣባት ነገር የተረሳከት ለያየ ነገር አመልከው ባህሪው አንዱ ይሄና ይሄ ብቻ ነው ገባችሁ ኢየሱስ ክርስቶስን ጌታ አድርጌ ከምከተለው ምክንያቴ አንዱ ማንንም የማያስገድድ ጥላችሁት ብትሄዱ ቆንጨራ አንስታችሁ አንገቷችሁን ቁረጧቸው የማይል ውገሯቸው የማይል ቢሰድቡት እንኳን መልስ የማይሰጥ በመጨረሻ ጊዜ ዋጋቸው በእጄ ነው ያለ ራሱ የተማመነ አምላክ ስለሆነ ያን ባህሪው ራሱ እንዳመልከው ያደርገኛል ሌላ ጌትነቱን ተውትና
እና ከዛም ሲቀጥል እቺ ልጅ ሙስሊማለች ሲሉ በፊት ወለዚህኛው ነገር እንደምትመጣ መንፈስ የሚረዳ ነበር ለምትል ነበር ሰልማለው ለምን ከሚመጣባት ነገር የተነሳ ከተለያየ ነገር ከመጀመሪያው ጀምሮ ብናገር አጠራጠር አድርጌ ከዚህ በፊት በጣም በብዙ መከራ የምታልፍ ልጅ ናት። በብዙ መከራ ወንጌል አገልግላለች ቢገባትም ባይገባትም። አሁን አንድ የሆነ ጽሑፍ የጻፈ አለ እንደ አዱ ወንጌል ሳይገባችሁ ተነስታችሁ ላይቭ ላይ ገብታችሁ የምታገለግሉ ሰዎች ወንጌል ማለት እኮ ምንድነው? ቴዎሎጂ ገብታችሁ በደንብ አርጋችሁ ቴዎሎጂውን ቁርጡም አርጋችሁ ወይ በቴዎሎጂ ዲፕሎማ ወይ ሼር አርጉት። ማንም በየዋህነት በፍቅር ተነስቶ ወንጌል ይሰብካል። ማንም ዳውን ሊያወርዳት ደግሞ አይችልም። ገባችሁ? ጌታ ምንድነው እና ጴጥሮስ እኮ አልተማሩም ነበር ይላል። ይሄ ማለት ገና ያልተማራችሁ ወንጌል አላወቃችሁ እንደ አዱ ወጥታችሁ አትስበኩ ምናምን የሚል አንድ የክርስቲያን ቻናል ምናምን ብቻ አንብቤዋለሁ። ይሄ ክርስትና ማለት መንፈስ ቅዱስ በሰው ውስጥ አልፎ የሚሰራው ስራ ነው። መማር እንዳለ ሆኖ መማር ጥሩ ሆኖ ሳለ ጊዜው ግን የመንፈስ ቅዱስ እንደፈለገው በሸክላ ውስጥ አልፎ የሚሰራ ነው። እቺ ልጅ በደንብ እንኳን ቢገባትና ባይገባት እንኳን በእሷ ብዙ ሰው ድኗል። በእሷ ብዙዎቻቸው ከሊዝቢያን መንፈስ ከተለያየ ነገር ከተለያየ ከሴትና ሴት ከወንድ ወንድ ከተለያየ ነገር ነፃ ወጥተዋል። ስለመማራ ስለአለመማራ ጉዳይ አይደለም። ሊሰራ የወደደው ጌታ በሳ በኩል አልፎ ሰርቷል። ገባችሁ? ስለዚህ ቴዎሎጂ ሰው ጨርሶ አይደለም ዩቱብ ላይ እንትን የትም ላይ መጥተው የሚሰብከው። ማንም ሰው ያልተማረም እኮ ከክርስቶስ የገባው ፍቅር ኖሮት ኢየሱስ ያድናል ብሎ ሲናገር እኮ መንፈስ ቅዱስ ካለ መዓት ሰዎችን ይማርካል። አብ ላይፍ አለሁ አብላይፍ አለሁ በትንሽ ቋንቋ እና ባላት ፍቅር በገባት መጠን እቺ ልጅ ታገለግል ነበረ። ባገለገለችበት ሰዓት ብዙ የሙስሊሙ ህብረተሰብ ይሰድባት ነበረ። በአረብኛ ትሰብክ ነበረ፣ በብሌን ቋንቋ ትሰብክ ነበረ፣ በተለያየ ቋንቋ ትሰብክ ነበረ። የዛን ሳ ልጆቹ አንጥል እያንዳንዱን ነገር እያለፈች በድካምን ሚሆን በኃይል ብቻ አገልግላለች። ገባችሁ? እና ከዛም ሲቀጥል ደግሞ እዚህ ላይ አሁን ደግሞ ስትገባ ሳያት ምንም አይደለም የደነቀኝ፣ ለምን ከተገፋችው ነገር የተነሳ እዚህ ላይ ዘላ ልትገባ ትችላለች የሚል ውሳኔ መንፈሴ ደግሞ ያለኝ ነገር ስላለ በመንፈስ ነው የሚሄደው። አለቀ ጉዳዩ። ሁል ጊዜ ከመንፈስ ነው የምሰማ ወይ በመንፈስ ነው የሚሄደው ነገር የምላችሁ ነገር እናንተን ካስቆጣችሁ ምን ማድረግ እችላለሁ? ማንን ምንም ማድረግ አልችልም። የምሰማው ከመንፈስ ነው፣ መንፈስ እንደሚለኝ እመራለሁ። አለቀ ጉዳዩ። ልክ ስለዚህ እቺ ልጅ ኦንላይን ላይ ያገለግለች ትዝ ይላችኋል ፌስቡካ የራሷ የአገሯ ልጆች ስም መጥራት አልፈልግም ነ ስም መጥራት አልፈልግም። በራሷ በአገሯ ልጆች የራሷ አገር ልጆች ማለት ነው። በያው በስጋ የአገር ልጆቿ በየዋህነት ትስጣቸው በምናምን ትስጥ ብቻ አላቅም። ታሪኩ ብዙ ነው። የፌስቡኳን አካውንት ሲፈልጉ ይከፍቷሉ፣ ሲፈልጉ ይዘጋሉ፣ ሲፈልጉ ይከፍታሉ፣ ሲፈልጉ ይዘጋሉ። የእሷ የሆነውን ነገር ሁሉ ኮንትሮል አድርጎ ወንጌል መስበክ እንኳን አቅቷት። ትዝ ካላችሁ ላስታውሳችሁ አንዳንዶቻችሁ መልእክት አለኝ ብላ አካውንቷን ዘግተውባት እኔ ለኝ የራሴን አካውንት ሜሴጅ ብታነብ ምናምን ብትል ጉዳይ ስላልነበረ የራሴን የፌስቡክ አካውንት ፔጄ ትዝ ካላችሁ የራሴን ፌስቡክ ፓስወርዴን ሰጥቻት በእኔ ፌስቡክ ላይ ገብታ አገልግላለች። የራሷን ፌስቡክ ዘግተውባት መልእክት አለሽ? አዎ ካለሽ ምን ችግር አለ? የሚፈለገው እግዚአብሔር ሀሳብ አለ ሚስተላለፉ? አዎ ነይ እኔ ፌስቡኬን አካውንት ይሄን ነው ሂጂ ግቢ ፓስወርድ ይሄ ነው ብዬ የማይሰጠውን ፓስወርድ ነው የሰጠዋት። ግባቸው የማይሰጠው ማንም ሰው የራሱን የፌስቡክ ፓስወርድ አይሰጥም። ግን ያንን ፓስወርድ ሰጠዋት አደረክ እንደ ሆና ከፈተች እዛው ገብታ አገለገለች። ልክ አገልግላ ስጨርስ ጨርሰሻል? አዎ። እኔ ደግሞ ፓስወርዴን ቀየርኩት። ሌላ እንደዛ ባለው ሁኔታ እንኳን በጣም ዋጋ ያስከፍሏት ነበረ። ዋጋ ያስከፍሏት ነበር የራሳቸው ሰዎች ክርስቲያን የተባሉ ኤርትራውያኖች። ከዛም አልፎ ተርፎ ደግሞ አይ አገለግልም ብላ ስትቀመጥ ልትናገር ትችላለች። እሷ ማቷሻ እውነት ነው። ለብዙ ጊዜ እንደውም እኔ ኦንላይን ላይ ማገልገል ትች እሷን ነበር የምመክረው። በቫይቨር ቪዲዮ ኮል አድርጌ ከምሬ ነው የምላችሁ። ልታውቋት ልጠይቋት ትችላለች። ይሄ የማይካድ እውነት ነው። በቫይቨር ላይ በቪዲዮ ኮል አድርጌ ጠዋት ቁርስ በላሽ ወይ አዱዬ አለን
ልትጠይቋት ትችላላችሁ። የምትሰማው ነገር ነው። በቫይበር ደውዬላት ጸጋሽን እንዳትጪ እየመከርኳት አብረን እየጸለይን በእግዚአብሔር ፊት ነው የምነግራችሁ። ለተወሰነ ለትዊክት ሁለት ሳምንት ምናምን አብሬያት ቤንጃሚንን ትምህርት ቤት ካስቀመጥኩትም ምሳ ስንበላ አብረን በቫይበር ኦንላይን ላይ ከፍተን እሷን ቡና ስታፈላ እኔም ቡና እያፈላሁኝ ምንድን ነው እንዳትጠፋ ጸልይ፣ እግዚአብሔር አምላክ እንዲህ ነው። በብዙ መንገድ በቃ የሚያስጨንቃት መንፈስ እንዳለ በተለያየ ነገር ጌታ በሚያውቅ ይሄን ሁሉ ማንም አያውቅ። ከዛም በኋላ አብረን ደግሞ አገልግለናል እና በብዙ መንገድ ነበር ብታልፉ ሲፈልጉ ፌስቡኳን ወዲያው ክፍት ነው ወይ ፌስቡክ የተከፈተ ብላ ደስ ሲላት ደግሞ ወዲያውኑ ሀክ አድርገው ቁልፍ አድርገው ደግሞ ይዘንዱባታል። ራሳቸው ሊኖርባት ይችላል። አንደኛ ነገር ልጅም ልትሆን ትችላለች፣ አይታወቅም። ገባችሁ? ይህንን እውነት አውቃለሁ። ላልተወሰነ ጊዜ ዋጋ ከፍያለሁ። ታውቃለች እሷን። በቫይበር እየደወልኩላት ቁርስሽን በይ፣ ከእግዚአብሔር ጋር ጸጋሽን እንዳትጪ እየመከርኳት ቃል እያነበብን ጠዋት አብረን ቁርስ እየበላን ቡና አብረን እየጠጣን አንቺ ማዳን ራሱ አገልግሎት አይደለም ወይ ብዬ አብረን ለብዙ ጊዜ በቫይበር እየደወልኩላት አጽናናት ነበር። እቺ ልጅ ድሮ ነበር ጠፍታ የምትቀረው፣ ድሮ ድሮ ማለት ነው። ከዛ በኋላ አጋጣሚ ደግሞ ተነስቷ ወደ ራሷ ሀሳብና ወደ ራሷ መንገድ ደግሞ ስታመራ በሆነ ታይም ላይ ደግሞ ተለያየን። አለቀ ጉዳዩ። ገባችሁ? በሆነ ታይም ላይ ያንን አደረግኩ። ማገልገልም ጀመረች። የራሷን አዲስ ወቅት ከፈተች። ምን ካለች በኋላ ደግሞ ተነሳንና ቀጥ ብለን ይሄን የምናግራችሁ ሰዎች በደንብ አድርጋችሁ አዳነችን ከምን ተነስታ ነው ፀሐይ ሙስሊም ሆና ስትነሳ ጌታ ብሩክ ነሽ ብለሽ የጻፋችሁላቸው በኢንቦክስ ማዕሰብ ነው። የስድብ አይነት ነው እንደውም የጻፋችሁልኝ፣ የስድብ አይነት ነው የጻፋችሁልኝ አንዳንዶቻችሁ። እንደውም አገልጋዮችን እየወጣሽ ስትቆጭ ስትገስጪ፣ ዛሬ ወታ ኢየሱስን የካደችና ጳውሎስን የሰደበችውን ሴትዮዋ ብሩክ ነሽ ብለሽ እንዴት ያለሽ አንቺ ምናምን ብላችሁ የሰደባችሁን ክርስቲያኖች አላችሁ። ገባችሁ? ክርስቲያኖች በጣም ትገርም ጉዳይ አንድ ላይ አትነግዱ። የእግዚአብሔራችንም እኮ ልጅ አልተሰጠ ግፊያ ተነሳ ተነስታ ወደ ስጋም ሀሳብ ወደ ራሱ ክህደት ነው። እኛ ራሳችን ስንቴ በቀን ውስጥ ነው በእግዚአብሔር ላይ አፋችን የምንከፍተው? ስንቴ ነው በእግዚአብሔር ላይ የምናግሮ መረበው? ስንቴ ነው ክርስትናዬን ጠላሁት የምንለው? ክርስትና ጠላው ማለት እኮ ራሱ እኮ ጌታ ነው አልወደድኩም ማለት ነው። ስለዚህ ምንላቸው ፈልጌ ነው እግዚአብሔር አምላክ የልባችንን የሚያይ አምላክ ነው። ሁሉም ጊዜ አለው እንደሚመ አስለቀሷት ናት። በብዙ መንገድ ዋጋ ገለግል ዩቱብ ላይ በብዙ መንገድ እንደምትሄድ ግን ሁሌ ጸልይላታለሁኝ፣ ሁሌ አስባታለሁኝ። ከዛ በኋላ ነው ፌስቡክ ዩቱብ ላይ ደግሞ እኔ ስገባ አይታ አንድ ቪዲዮን እንደውም ፀሐዬ ሹካር ብላ ከእንደገና ደግሞ እዛ ጋር ሰላም ስትለኝ በትትና ነው እህቴ አዱዬ ሰላም ነሽ ወይ ብዬ መልስ የሰጠዋት። ስለዚህ ስለ አዳነች ይህንን ያልታወቅኩኝ፣ በብዙ መንገድ የተገፋች ልጅ ናት። በብዙ መንገድ ያስለቀሷት ናት። በብዙ መንገድ ዋጋ የከፈለች ናት። ሳይገባት ገብቷ ነው፣ ስትገባት ገብቶ ነው ብሎ ነገር የለም። የገባቸው ሰዎች መጽሐፍ ቅዱስ አውቀናል የሚሉ አይደለም እነሱ ባሎቻቸው ጭምር አገልጋይ የሆኑ ሰዎች ናቸው። ንግግራቸው ህዝብንም ሆነ ትውልድን የማንዝ ነገር ከአንደበታቸው እየወጣ እየሰማን ያለ ነው። ስለዚህ ወገኖቼ የመማር ያለመማር ጉዳይ አይደለም። በገባት መጠን ግን እቺ ልጅ በፍቅር ተነስታ ክርስቶስን ስትሰብክ ብዙ ሰው አምልጧል፣ ብዙ ሰው ድኗል፣ ብዙ ሰው ደግሞ የእግዚአብሔርን ቃል አውቋል። ስለ አዳነች ይሄንን ካልኩ ምንድን ነው አንድ ነገር ልንገራችሁ። አዳነች እውነትን ጠንቅቃ ታውቃለች። አዳነች ኢየሱስ ክርስቶስን በልቧ በደንብ አድርጋ የምትወድ ሴት ናት። በደንብ አድርጌ በመንፈሴ ነው ምር ከቶሆነ አላውቀውም፣ አላመንኩትም። ጥም ይኸው እሷ ላይ ደግሞ የመጣ ያቱ ነው አይደል እንዲ ሌላ ጊዜ ብትሰግድም በአናቱን ብትልቆ እቷ ላይ ስራውን እንዳልጨርስ እንዴ ሳኦል ከመንፈስ አቃቸው ዋጋ ከፊ ደረበችብን። ጳውሎስ ኢየሱስ ክርስቶስ እንደ ሌሎች አምላክ እሱ በኩል ይህንም በሰማይ ቅስ ለባል አታልቅስ። ኢየሱስ ክርስቶስ ለገባህበት እንቀጥላለን የሚደነቅ ብራክስ ለባል አታልቅስ። ኢየሱስ ክርስቶስ አይኖርም ነበር። ሀሳቤን እቀጥልላቸዋለሁ። ይቅርታ አይከብርም። ማንም ሰው ዳውን ስላወረደው አይወርድም። ክብር ለኢየሱስ። ኢየሱስ ክርስቶስ ኢየሱስ ራሱ የተናገረው እና ከዚህ በኋላ ነው ማወራችሁ። ፀሐይም ታውቀኛለች ለማለት ነው። ከዛ በኋላ ግን የጴንጤ ስብስብ ያለ ስብስብ
እንደዚህ መስል ነበር ከነጻሃይ ማለት ነው የኛ እንትን ማለት ነው። ከዛ በኋላ ያጋጠመኝን ነገር እስከዚህ አጠራጠር አድርጌ ነግራችኋለሁና መደወል ትችላላችሁ ከዛ ጊዜ ካላችሁ ማለት ነው። ከዛ በኋላ ከልጆቼ ጋር ካገናኙኝ በኋላ ቤቴ 2 ወር ተዘግተዋል። እዛ እንዳለው ተመትቼ ከወጣው በኋላ በቃ እንዳለው ቤቴ 2 ወር ተዘግቶ ነበር፣ ክራይ ቤት ሳይከፈል ምናምን ማለት ነው። ከዛ በኋላ ግን ሶሻሏ ምን አለች? ምን የሚል ሀሳብ መጣ? ተሽሎኝ ከልጆቼ ጋር እንኳን ከዛ ከነበርኩበት ቦታ መውጣት እንኳን ከቻልኩኝ ወደ ከተማው መመለስ ግን አልችልም። ለምን? እኔን የመቱ ሰዎች እዛ ስላሉ 2-3 እዛ ስለተመታው እዛ ከተማ ላይ በቃ ከዛ ርቄ መኖር አለብኝ ህይወት ለመቀየር እኔና እነሱ በማንገናኝበት ቦታ መሆን አለባት ተብሎ ሲወሰን በቃ ከ2 ወር በኋላ የኔ የቤቴ እቃ ሙሉ ኮምፕሊት እቃዬ ወደ የሚጣልን ጣሉት፣ ወደ መሸጣ ቤት የሚሰጥም ሰከንድ ሃንድ ነው ምናምንም ሰጧቸው። ቤቱን ወደ እንትኑን አስረከቡት፣ ወደ መንግስት አስረከቡት ማለት ነው። ከዛ በኋላ እዛ 9 ወር ስቆይ እዛ ሆኜ እዛ አንደርግራውንድ ውስጥ ሆኜ አንደርግራውንድ ነበር ስቀመጥ የነበርኩኝ ከልጆቼ ጋር እና ልጆቼ ከመጡ በኋላ በቃ እንዴት አይነት እናት ናት ልጆቿ፣ እንዴት ናት ቴክ ኬር የምታደርገው ለልጆቼስ ጊዜ አለኝ ወይ ከወንጌል ጋር እንዴት ኖራለሁ? ልጆቼስ ጊዜ ሰጣቸው ነበር ወይ? እንደዚህ አይነት ነገርም ጥናት መወሰድ አለበት ብለው እንትን ሲያደርጉኝ ትላንትን ወረቀቱን ሳሳያችሁ ነበር። በቃ እሷና ልጆቿ አብሮ በቃ መከታተል አለባቸው። እንዴት አይነት እናት ናት? ጥሩ እናት ካልሆንሽ ይወስዱብሻል እዚህ ሀገር፣ እንደዛ ነው። ከዛ በኋላ ታይቶ ከ8 ወርና ምናምን ቀን በቃ እነሱ እኛን የያዙን ሶሻሎች በቃ እቺ ሴት በጣም ጥሩ ናት፣ ከልጆቿ ጋር ምን ችግር የለባትም። እዛ ውስጥ ሆኜ ሰብለ በቀለ ኢንተርቪው አርጋኝ ነበረች። እዛ ውስጥ ሆኜ ራሱ ስልክ እስከ 6 ወር ስልኬ ምናምን የሁሉም ነገር ተዘግቶ ነበር። ከ6 ወር በኋላ ግን ስልኬ ከተሰጠኝ በኋላ በቃ ኮንታክት ማድረግ ጀመርኩኝ ከነዚህ ወንጌላውያኖች ፌስቡክ ላይ የነበሩ ማለት ነው። ከነዚህ በአማርኛ የሚሰብኩ ነው ኮንታክት ያረኩ። ከዛ መጀመሪያ ኮንታክት ያረኳት ሰብለ የነበረች። ከሰብለ ጋር ከተገናኘው ወይኔ እነሱ አሁን እነዚህ ፀሐይም መስክራለች። እነዚህ ሴቶች አሁን እነዚህ ትግርኛ ሰባኪዎች ማለት ነው፣ እኔ እዛ ስገባ አይኔ ተመትቼ ስገባ ላይፍ ላይ ወጥተው ምን አሉ? አዱ አብዳ ልጆቿን ጥላ ስላበደች የእብድ ሆስፒታል ስለገባች ጸልዩላት ብለው በደስታ ነው ወጥተው ያበሰሩት። እንደዚህ ብስራት በቃ አዱ አብዳ ጭንቅላቷ ለቃ ሆስፒታል ገብታ ስላለች የአይሙሮ ታማሚ ሆስፒታል ስለገባች ጸልዩላት ልጆቿን ተወሰዱባት ብለው ፌስቡክ ላይ ወጥተው በደስታ ነው እንደዚህ ያበሰሩት ህዝቡን። እኔ እንዴት የት እንዳለው እንኳን አያውቁም እኮ። እኔ ከነሱ ጋር ምንም ኮንታክት በጣም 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 ነው ያሳደዱኝ እኔ የሌለ ነገር። ከዛ ዛኔ እኔ ስልክ እንኳን አልነበረኝም። 6 ወር በእኔ ስም አካውንት ከፍተው ራስ በራሳቸው እየተጻጻፉ በስሜ አካውንት ከፍተው ብልግና እየተጻጻፉ በብልግና 8-9 አካውንት ከፍተው እኔ ሆነው ማለት ነው ራስ በራሳቸው እየተጻጻፉ እዩዋት። እዛ ሆናም የምትጽፈው ብልግና እዩት፣ እቺ አሁን ሰባኪ ናት እያሉ ደግሞ ይለጥፋሉ። ራሳቸው እኮ ነው። እኔ በዛ ጊዜ ስልክ እንኳን አልነበረኝም። ስልክ መጠቀም አልችልም ነበር። አንድ ቅዳሜ ብቻ ነው በእነሱ ስልክ ልጆቼ ጋር ማወራ የነበርኩኝ። ቅዳሜ ብቻ በእነሱ ስልክ ከልጆቼ ጋር ሳወራ ነበርኩኝ። ስልኬ ዝግ ነበር። ምንም ነገር አገልግሎትም አልነበረብኝም። እና እነሱ ግን አካውንት ከፍተው ተጻጽፈው ፖስት አድርገው እራሳቸው እኮ ነው እራሳቸው በራሳቸው ራሳቸው ሰድበው እዩዋት። አሁን እዛ ሆና ብልግና እናንተ እንደዚህ ብልግና ነገር አሁን አልናገርም፣ በጣም የወረደ ቃላቶች እየተጻጻፉ ፖስት ያደርጉታል። እዩዋት እዛ ሆና እንደዚህ ብላ ትላናለች፣ እቺ ኤዛቤል መንፈስ አላት፣ አመንዛሪ፣ እንደዚህ ያሉ ስሜ ሲያጠፉ እዛ ፌስቡክ ላይ ማለት ነው። እኔ ደግሞ እዛ አይኔ እንኳን ሳይሻለኝ ማለት ነው እዛ ጭንቅ ውስጥ ገብቼ እዩ። ከዛ በኋላ በቃ 8 ወር ከምናምን ከሆነ በኋላ ሰብልዬም ኢንተርቪው አድርጋኝ ነበረች። 6 ወር እዛ ሲሆን ልጆቼ ከመጡና ከተረጋጋው በኋላ ከዛ
በቃ በቀን ስልክ ይሰጡናል። ከዛ በኋላ ከስድስት ሰዓት ከአስራ ሁለት ሰዓት በኋላ ይወስዱታል ስልኬ ማለት ነው፣ ይዘጋብኛል። በዛ ጊዜ ግን ትንሽ ትንሽ ላይፍ እየገባው ቁጭ ብዬ እዛ ካርቶን ነበረ ቪዲዮዎች ትዝ ካላችሁ ካርቶን ነበረ በኋላ ማለት ነው። ካርቶኑ ምንድን ነው? ቤቴ ስረከብ ልብሶቼ ብቻ የእኔ ልብስና የልጆቼ ብቻ ፓክ አድርገው ካርቶን ውስጥ ከተው አመጡልኝ። እቃዬ ግን ሁሉ ተጣለ ማለት ነው። ህይወቴ በጣም ኤክስፔንሲቭ የነበረ እቃ፣ የቤት እቃ ምናምን። ህይወቴ ራሱ መጀመሪያ አዲስ ነው ለዛ ከተማ፣ መጀመሪያ ነው እዛ የገባው። ራሱ ሁሉም ነገር ብትንትን ገብቶብኝ፣ ልጆቼም ከትምህርት ቤት ተሰናክለው 9 ወር ትምህርት ሳይሄዱ ቀርተው ከዛ በኋላ ወጣው ማለት ነው። ከስድስት ወር በኋላ ስልኬ ከተሰጠኝ በኋላ እዛ ሆኜ ትንሽ ትንሽ ወንጌል እዛ ውስጥ ሆኜ እዛ ሩሜን ዘግቼ በጣም እዛ ሆኜ ስሰብክ ራሱ እኮ ቢያገኙኝ ኖሮ እኮ እች ኖርማል አይደለም ብሎ እኮ ለዘላለም ልጆቼም ሊወስዱ ይችላል እኮ። ከሁሉም ነገር ተጠበቂ ተብዬ ነው እኮ እዛ ሆኜ ተደብቄ እዛ ሆኜ ወንጌል ስሰብክ ነበር። እዛ ውስጥ ሆኜ ቀስ ብዬ እዛ ውስጥ ሆኜ አልጋ ስር ቁጭ ብዬ ማለት ነው። ከዛ በኋላ ሰብለን በጣም ትከታተለኝ ነበር፣ ትረዳኝ ነበር፣ ትጸልይልኝ ነበር እንደዚህ ማለት ነው፣ በእምነቱ በዛ በሰዓቱ ማለት ነው። ከዛ በኋላ 8 ወር ከምናምን ከሆነ በኋላ ጥናቱን ተጨርሰዋል እነሱ እኛን የያዙን ሶሻል። በቃ እች በጣም ጥሩ እናት ናት፣ ለልጆቿን በጣም ጥሩ ነገር ነው የምታደርገው። እኛ ምንም ነገር መጥፎ ነገር አላገኘንላትም። ስለዚህ ከዚህ በኋላ መውጣት ትችላለች፣ ልጆቿን ማሳደግ ትችላለች፣ ችግር የለባትም ተብዬ ወረቀቴ ሲፈረም ኃላፊ ማለት ምን አለችኝ። ከዛ እነሱ ሲመሰክሩልኝ በቃ እሷ ደግሞ የእኔ ኃላፊ በቃ አንቺን ቤት ፈልጊ፣ እኔም ፈልግልሽ አለው። ወጣ ብለሽ ከዚህ ኔክስት ይር የሚመጣ አመት ነው ልጆችሽም ትምህርት የሚጀምሩ፣ አንቺም በሚቀጥለው ነው ትምህርት የምትጀምሪው ወይም ስራሽን የምትጀምሪው። ቤት መገኘት ከሆነ ግን ከዚህ ከተማ ወጥተሽ ነው የምታገኘው እንጂ እዚህ ጋር ተመልሰሽ አትመጪም። በምትሄጅበት ከተማ ግን እኛ እንተባበርሻለን። ከኛ ሶሻል ከሁሉ ኮሚን ኮንታክት ስላላቸው ሁሉም ነገር እናደርግልሻለን። እኛ እዛ እነሱ ጋር ከገባሁበት ቀን ጀምሮ እስከ ወጣሁበት ቀን የሁሉ ኃላፊነት የእነሱ ነው። ለምን? እነሱ ስር ስለነበርኩኝ፣ ጥናት ውስጥ ስለነበርኩኝ፣ የሚመጣ ነገር ሁሉ ኃላፊነት የእነሱ ናቸው፣ እነሱ ጋር ስለነበርኩኝ። ከዛ እሺ ብዬ ላይፍ ላይ ወጥቼ ተናገርኩኝ። በሜሴንጀር ሲደውሉልኝ የነበሩ ሰዎችም ተናገርኩኝ። ከዛ በኋላ አንድ ኢትዮጵያዊ ናት በጊዜው አገልጋይ ባይናት በጽሁፍ አንድ ፖስት ታደርጋለች፣ ፖለቲካ አንድ ወንጌል ትሰብካለች። እሷ ግን በእሷ ምክንያት እንኳን እኔና ልጆቼ ነፍሳችን እንኳን አላጠፋን፣ እንኳን ነፍሴና የልጆቼ ነፍስ እንኳን አላጠፋው። ኢትዮጵያዊ ናት፣ ማህሌት ታረቀ ትባላለች። በፌስቡክ በዚህ በፌስቡክ ራሷ ናት ሀይ አለችኝ። በሜሴንጀር መጣ ሀይ የእግዚአብሔር ሴት ብላ ጻፈችልኝ። ለመጀመሪያ ጭንቁ የተጀመረው ፈተና የተጀመረው ከዚህ ነው፣ በክርስቲያኖች ማለት ነው። ሀይ ብላኝ አወራን። ከዛ በኋላ ነገረችኝ፣ እኔ እንደዚህ የሚባል ከተማ ነው የሚኖረው፣ ጸጉር ሰርቼ ነው የምንተዳደረው፣ ባለቤቴ ነጭ ነው፣ አንቺ ደግሞ በጣም በትግርኛ ሰማለው፣ ስታገለግል እባረካለው፣ አንቺ የእግዚአብሔር ሴት አንቺ ምናምን ብላ ጥቅስ ትልክልኝ ነበር። አንቺ ጎበዝ ነሽ፣ ጠንካራ ነሽ፣ ብዙ ነገር። ከዛ በኋላ እሺ ብዬ ጸልየን ምናምን ከዛ ከተለያየን 2 ጊዜ 3 ጊዜ ካወራን በስልክ እኔ በጌታ እህቴ ብዬ ነው። ከዛ ምን አልኳት፣ በቃ ቤት ጠይቂ ስላሉኝ እኔ ደግሞ እዛ በጣም ነው የሚጨንቃችሁ። ለምን ካላችሁ ብዙ ከቤተሰቦቻቸው የተወሰዱ ልጆች አሉ እዛ የሚኖሩ፣ ከዛ ቀጥሎ ከባሎቻቸው የተጣሉና ብዙ ነገር እንደዚህ ሌዝቢያን ሆኖ ከቤተሰቦቻቸው ያልተስማሙ እዛ ማምጥተው የደበቋቸው ብዙ አይነት ከተለያየ ማህበረሰብ የመጡ ሰዎች ናቸው እዛ ህንፃ ውስጥ የሚኖሩ። በጣም ትልቅ ህንፃ ነው እና በጣም ጨነቀኝ። ጠዋት ስትነሺ ማአት ከእናታቸው የተወሰዱ ልጆች አሉ እዛ፣ ብዙ ነገር በቃ በጣም ድምፅ አለ ምናምን። ትምህርት የለም እዛ፣ ተዘግተን ነው የምንኖረው። ሱቁ እንኳን ስንሄድ በጠባቂ ነው የምንሄደው። ለምን? እንዳይመቱ ነው፣ የሆነ ነገር እንዳያገኘኝ ተብሎ በቃ በጠባቂ እንሄዳለን፣ በጠባቂ ገዝተን እንመጣለን። ከከተማው በጣም ወጣ ብሎ ነው እዛ፣ ከተማ እንኳን አጠገቡ የለም። ከዛ በኋላ
እሺ በቃ እኔ ጠይቃለሁ፣ እዚህ ያለሁትን ከተማ እጠይቃለሁ ብላ አለችኝ። እኛ እንፈልግልሻለን። እሺ ብዬ ከዛም ጽፌ ፌስቡክ ላይ ቤት ተባበሩኝ። ለምን የልጆቼ ትምህርት ሊጀምሩ ልጆቼ የምፈልግ ስለነበርኩኝ አመት አንድ አመት ትምህርት ሚስ ስላደረጉ ልጆቼ በዚህ ምክንያት ከዛ በኋላ እኔ ምንድን ነው የሚባለው ሃይ ብላድ ፕሬጀር ደግሞ አለኝ። ደም ግፊት ነው የምትሉት? ደም ግፊት የሚባል በሽታም ከአባቴ የመጣችብኝ በሽታ አለችኝ። እች በሽታም ቦታ አላት በህይወቴ። በጣም ታስቸግረኛለች። ስናደድ ወይም ደግሞ አንድ ነገር ሲሆን ትጥለኛለች፣ ወድቃለሁ። እንደዚህ የሆንኩኝ ራሱ ስለ ወንጌል ብዙ ዋጋ ከፍያለሁ በህይወቴ ማለት ነው። እና በዚህም ብዙ ነገር ከዛ በኋላ ስመጣ አንድ ከዚህ ከስቶክሆልም ከተማ ወጣ ብላ የምትኖር ክርስቲያን እህት በፌስቡክ ጽፌ ቤት የምታውቁ ቤት ፈልጉልኝ ብዬ ከጻፍኩ በኋላ እህታችን ወንድሟ ምንድን ነው ም ውስጥ የሚኖር ወንድማ ነበረና ፈላልጋ ጠያይቃ እሷ ምን አለችኝ። እኔ እዛ የነበርኩት ከስቶክሆልም 9 ሰዓት ነው። በጣም ሩቅ ነው። በትሬን ወደ 8 ምናምን ሰዓት ነው። በትሬን በባቡር ማለት ነው። በጣም መጨረሻ ስዊድን ነው የነበርኩት፣ ኪሮና ምናምን የሚባል እላይ እዛ በዛ ነው የነበርኩት። ከዛ ደውላ ምን ትለኛለች፣ በቃ ወንድሜ ቤት አግኝቶልሻልና ሄደሽ አይተሽ ተስማምተሽ ነይ። አሁን ወደ ስቶክሆልም ከሄድሽ ወንድሜ ይቀበልሻል፣ ቤቱን ይቀበልሻል። እኛ ደግሞ እንተባበራለን ለወንጌል ስለነበረ መከራ። ከዛ ንገርኝ አለችኝ። እሺ ብዬ ለኃላፊ ነገርኳት። እሺ ቤት አገኘው እንደዚህ ያሉኝና ሄጄ ልይ ስላት እሺ ብላ የትሬን ቲኬቴ ቆርጣ ላከችልኝ በፋክስ በእንትን በኢሜይል ለእነሱ ጋር፣ እነሱም ኮፒ አድርገው ሰጡኝ። ጠዋት ተነስቼ በባቡር ወደ ስቶክሆልም ልጆቼ ይዤ መጣው። ከዛ እሱም ተቀበለን። ማታ ነው የገባ ብሎ ወደ ቤት ወሰደን። ከዛ በኋላ ለነገው ቤቱን የሚያከራይ ሰው የለም። ስንደውልለት ስልኩን ዘግቶ የለም ቤት። ስቶክሆልም ደግሞ በጣም ከባድ ነው ቤት ለማግኘት በር ነው። ከዛ በኋላ በጣም ጠብቀን አልመጣም። ሄድን ተመልሰን ወደ ቤት ከተማ እንዋለን። ከዛ ስልኩ ዘጋ። ሩቅ ነበረ። ከዛ ተመልሰን ወደ ቤቱ ሁለተኛ እዛ አድረን ሁለተኛ ስንደውልለት መምጣት እንትን ስልኩ እንትን ሲሆን በቃ ቤቱን የለም ማለት ነው፣ ዋሽቶ ነው ብለን። ከዛ እች ማህሌት የምትባል ሴት አሁን ፎቶዋን አሳያቸዋለሁ። ትላንት ስለ እሱ ጉዳይ ተናግሬ ያለው ነገር ግን መንፈሳውያን አለን እኛም እንደዚህ አይነት ሰዎችን ልናውቃቸው እንፈልጋለን ላላችሁኝ ለእናንተ ለማብራሪያ ነው እንጂ እኔ ለእነዚህ አይነት ሴቶች ቦታም ጊዜም ሰጥቼ ማውራትም አልፈልግም። ፌስቡክ ላይ ለጥፍላቸዋለሁ ማን እንደሆነች እች ሴት ማለት ነው። መንፈሳዊ ናት። ከዛ በኋላ እኔ በጣም ልቤ እንትን ስለሆነ ንጹህ ስለሆነ ደወልኩላት። ከስቶክሆልም 40 ደቂቃ ወጥቼ ነው የምኖረው ስላለችኝ ደወልኩላት። ከገባው ማታ ደወልኩላት። መጥተናል እንደዚህ ቤት ምናምን አሉኝና መጥተናል አልኳት። ከዛ ምን አለች፣ ነገ ወደ ስቶክሆልም እመጣለሁ እና እንገናኛለን ተብለን ለነገው መጥታ ልጁን ይዞን ወደ ከተማ መጣ። እሷም ስቶክሆልም መጣች። ለመጀመሪያ ጊዜ ተገናኘን። አብረን ሻይ ጠጣን ከልጁ ጋር። በቃ አብረን ቁጭ እንላለን እዚህ ብላ መጣ ምናምን። ልጆቿ 2 ልጆች አላት። እኔም ልጆች እኔ ጋር ነበሩ። አላቃትም። በጌታ ነው የምባለው በዛ ጊዜ። አሁን በጌታ አይደለሁም። ጌታ የሚባል አላምንም። እኔ ኢየሱስ የሚባል አምላክ አላምንም። በዛ ጊዜ ግን በጌታ ወንድም እህቴ ነው ብዬ ስለማምን ነበርኩኝ። ሄድን ሱፐር ማርኬት ምግብ ቤት ሄድን። እሱ ሄደ እሷ ጋር ትቶኝ አወራን ምናምን። በቃ እንደዚህ በቃ ራሷ ጭንቅላቷ ላይ ነው የሰቀለችኝ። በቃ የእግዚአብሔር ሴት ምናምን ብላ ከዛ በቃ አሁን እሱ ጋር ምን አለ እቤት እኔ ቤት ካልሄድሽ አለችኝ። እኔ ጋር እንሂድ አለችኝ። እቤቴ ቅርብ ነው በባቡር 40 ደቂቃ ነው። እኔ ቤቱ ሳላገኝ ስቀር በቃ ወደ እዛ ወደ ሶሻል ጋር መመለስ ስላለብኝ በጣም ሩቅ ነው፣ ደክሞናል። በቃ እቤት እንሂድና እንጸልያለን አለች። ቤቴ ጋር እንሂድ እንጸልያለን፣ ከዛ እዛም ቤት እንጠይቃለን አለች። እሺ ብለን ሄድን ማለት ነው። እንደ መልካም ሰው ሄድን ቤቷ። ፍራሽ አድርገን መሬት ላይ ተኛን እኔና ልጆቼ። ከዛ ጠዋት ተነስተን ዝክርክርኩ የወጣ ነው ቤቷ። ዝክርክርክ
አንዱ ሩም እንኳን አይከፈትም። ቆሻሻው ማአት ልብስ እንደዚህ መሬት ላይ እንደዚህ ሞልቶ ነው የተሰባበረ ሰው። እንደዛ አይነት ቤት በቃ እኔ አገር ቤቴ ገጠር ውስጥ እንኳን እንደዛ አይነት የቆሻሻ ክምር እንደዛ እንኳን አይቼም አላቅም። ፀጉር ነው የምትሰራው፣ ፀጉሩና ልብሱና ጫማውና ምናምኑና ምግቡና ሁሉ እንደዚህ ነው መሬት ላይ። ቤቱ በምን ይገባል በምን ይረገጣል እንኳን አይታወቅም። ስትከፍቲ ነው ምን የሚሸተው፣ በጣም መጥፎ ነው የሚሸተው። ማታ ትገባለች ፀጉር ልትሰራ ትሄዳለች፣ ባሏ ጠዋት ይሄዳል፣ ሌሊት መጣ ነው። ነጮች ደግሞ እንደዚህ ጽዳት ምናምን ደህና ናቸው፣ ዝም ብሎ ነው የሚኖሩ። ከዛ አሰራችኝ ማለት ነው። ሶስት ቀን እቃ ስንጥል ይሄ ትልቅ ጥቁር የቆሻሻ ኪስ የለም እሱ እየሞላው በቃ አጽጅልኝ አለችኝ። አጽጅልኝ ቤቴ ሶፋዎች ሁሉ የተሰባበረ ቅራ ቁንቦ ማአት ይሄ ሁሉ ጭንቅላቴ ደም ብዛቴ ጭንቅላቴ ላይ እስከምትወጣ ሶስት ቀን እዛ እንቅልፍ የለ ምን የለ አጽድቼ የሚጣል ወገ